የጀመርነውን ትምህርት እንቀጥላለን። ነህምያ መጽሐፍን እያየን ያለነው በዚህ ሐሳብ ውስጥ በጣም ብዙ ነገሮችን እየተመለከትን ያለነው የግል ህይወታችንን፣ ቤተክርስቲያንን፣ እግዚአብሔር ደግሞ በፍጥረት ላይ ያለውን ትልቁን አጀንዳ በእግዚአብሔር ቃል እያየን ያለነው በዚህ ሐሳብ ውስጥ ብዙ ነገሮችን ዛሬም እንመለከታለን። እንግዲህ የእግዚአብሔር ቃል በዚህ ታድሶ በሚለው ሐሳብ ውስጥ ስንነጋገር ያየናቸው ነገሮች ምንድነው? በሐዋርያት ሥራ ምዕራፍ 3 ላይ ተነስተን እግዚአብሔር በነቢያቱ ከጥንት ጀምሮ የተናገረው ነገር ትውልድ ፍጥረት ሁሉ የሚታደስበትን ሐሳብ በነቢያቱ ከጥንት ጀምሮ ይናገር ነበር ብሎ መጽሐፍ ቅዱስ ይናገራል። ስለዚህ እግዚአብሔር አምላክ በነቢያቱ ከጥንት ጀምሮ እየተናገረ የነበረው ሐሳብ ምንድነው? ተሐድሶ የሚባል ነገር ነው። ተሐድሶ የሚለው ሪስቶሬሽን፣ የእግዚአብሔር የነበረ ነገር እግዚአብሔር ሲፈጥረው ትክክለኛ መልክ የነበረው ነገር ግን በተለያየ ሁኔታ ከዛ ሁኔታ የወጣውን ነገር እግዚአብሔር ለማደስና ወደ ቀድሞ እሱ ወደ ፈጠረበት እሱ ወደ አሰበው ነገር ለመመለስ እግዚአብሔር ይሄን ተሐድሶ በነቢያቱ ከጥንት ጀምሮ እየተናገረ እንደቆየ የእግዚአብሔር የዘላለም አጀንዳው ተሐድሶ እንደሆነ፣ ተሐድሶ ደግሞ የሰው ህይወት የፍጥረት መታደስ እንደሆነ ስንመለከት ነበር። ስለዚህ እንግዲህ በዚህ መጽሐፍ ውስጥ ምን ያየን የነበረው አንድ ትልቅ ምሳሌ የሆነ በነህምያ መጽሐፍ ውስጥ መንፈሳዊን ተሐድሶ የምንመለከትበት መጽሐፍ እንደሆነ በዚህ ታሪክ ውስጥ እንግዲህ ጥላ የሆነው ያ ብሉይ ኪዳን አካል የሆነውን ነገር የምናይበት መጽሐፍ እንደሆነ የእግዚአብሔር ቃል ይናገራል። ስለዚህ በዚህ ውስጥ የምናየው ምንድነው? መንፈሳዊ ተሐድሶ፣ የግል ህይወታችን የሚታደስበት፣ ቤተክርስቲያን የምትታደስበት፣ እግዚአብሔር ህይወታችንን የተበላሸውን ነገር እንደገና ወደ ትክክለኛ ማንነት እንዲመጣና እግዚአብሔርን ደስ የሚያሰኝ ህይወት፣ እግዚአብሔርን ደስ የሚያሰኝ አምልኮ፣ እግዚአብሔር ደግሞ በምድር ላይ ለሚሰራው ነገር እኛ ነቅተን በዛ አቅጣጫ ከእግዚአብሔር ጋር ሰራተኞች እንድንሆን የሚያደርገን ነው። እንግዲህ ይሄን ነገር ላስት ዊክ ስነጋገር ያየናቸው ሐሳቦች አሉ። ሕዝቅኤል ምዕራፍ 22 ቁጥር 30 ከሱ ጥቅስ እንጀምርና የዛሬውን ሐሳብ እናያለን። እንደዚህ ይላል፣ ቅጥርን የሚጠግን ምድሪቷንም እንዳላጠፋ በፈረስ በኩል በፊቴ የሚቆምላት ሰው በመካከላቸው ፈለግኩኝ፣ ነገር ግን አላገኘሁም። ስለዚህ ቁጣዬን አፈስባቸዋለሁ፣ በመዓቴም እሳት አጠፋቸዋለሁ፣ መንገዳቸውንም በራሳቸው ላይ መልሳለሁ ይላል ጌታ እግዚአብሔር። ሕዝቅኤል 22ን ታውጣለኛለህ። ሕዝቅኤል 22:30 ላይ እንግዲህ ምንድነው የሚለው? ቅጥርን የሚጠግን ምድሪቷንም እንዳላጠፋ በፈረሰው በኩል በፊቴ የሚቆምላት እግዚአብሔር በፊቴ የሚቆምላት ቅጥርን የሚያድስ በፈረሰው በኩል በኔ ፊት የሚቆምን ሰው ፈለኩኝ ብሎ እግዚአብሔር ይናገራል። በቀደም ሮብልታም ስለ ምልጃ እየተመለከትን ነበረ። እግዚአብሔር አምላክ ምን ፈልጎ ነው? ማዳን ፈልጎ መስራት ፈልጎ ግን ብቻውን ሳይሆን ከሰው ጋር ስለሚሰራ እግዚአብሔር ምን አለ? ወደ ምድር ተመለከትኩኝ። በጋፑ መካከል የሚገባ በፈረሰው ቦታ ገብቶ ያን የፈረሰውን ነገር የሚሰራ የኔ አጀንዳ የኔ ሐሳብ የገባው ሰው ፈለኩኝ። መጽሐፍ ቅዱስ በኢሳይያስም ሲናገር ምንድነው የሚለው? እግዚአብሔር ወደ ምድር ተመለከተ፣ ወደሱ የሚማልድ ወደሱ የሚለምን ሰው እንዳለ ሲመለከት አላገኘም። የገዛ ክንዱ የገዛ እጁ መድኃኒት አመጣለት ብሎ ይናገራል። ስለዚህ እግዚአብሔር ይሄን በፍጥረት ውስጥ የወደቀውን የተበላሸውን የፈረሰውን ነገር ለመስራት ሁል ጊዜ ሰው ይፈልጋል ማለት ነው። ያለ ሰው እግዚአብሔር አይሰራም። ስለዚህ ሰው ይመለከታል። ምን የሚል? በዛ በኩል የሚቆምና የሚሰራ ማለት ነው። ከሱ የወጣውን የተበላሸውን ሰው እንደገና ለማደስ ስለሚፈልግ ሰውን ሲመለከት ፈለኩኝ ግን አላገኘሁም ይላል። ስለዚህ የፈረሰን ነገር ለማደስ በዛ ጋፕ ማለት የሚቆም ትውልድ ይፈልጋል። እግዚአብሔር ሰው ይፈልጋል። እዚህ ክፍል ላይ የምናየው እንግዲህ ይሄን ሐሳብ ነው። ሌላው በመዝሙር 106 ላይ አንድ ምሳሌ የምንመለከተው ምንድነው? በብሉይ ኪዳን ውስጥ አንዱ ሙሴን ነው የምንመለከተው። ሙሴ እግዚአብሔር አምላክ ሕዝቡ አልታዘዝ ሲል ወደ ጥፋት ሊገባ ሲል ሊረገም ሲል እግዚአብሔር መቅሰፍት ሊያመጣበት ሲል በእግዚአብሔርና በሕዝብ መካከል የቆመ በዛ ጋር በፈረሰው በኩል የቆመ በእግዚአብሔር ፊት የቆመ ሰው እንደሆነ እንመለከታለን። ዘጸአት ምዕራፍ 32 ላይ ሕዝቡ ከእግዚአብሔር ሐሳብ ወጥቶ ጣዖት ሲያመልክ እግዚአብሔር ተበሳጨና ሊያጠፋው ሲል በእግዚአብሔርና በሰው መካከል ሙሴ ቆመ ማለት ነው። ስለዚህ እባክህ እግዚአብሔር ሆይ ይሄንን ከግብጽ ያወጣውን ሕዝብ እንዴት ምድረ በዳ ላይ ታጠፈዋለህ? ግብፃውያን አሕዛብ እኮ ይስቃሉ። በቃ ያው ያወጣቸውን ሕዝብ ሊያገባቸው አልቻለም ይላሉ።
እግዚአብሔር ሕዝቡን አታጥፋ ብሎ በመካከል ሲቆም እንመለከተዋለን። እግዚአብሔርም ደግሞ ሊያረገው ስላለው ነገር ተጸጸተ ይልና ያ ሙሴ በእግዚአብሔርና በሕዝቡ መካከል የቆመ ሙሴ መቅሰፍትን ሲያስከለክል ሊመጣ ያለ ጥፋትን ሲያስከለክል እንመለከታለን። ይሄን ነገር ዳዊት በመዝሙር 106 ላይ ሜንሽን አድርጎ እንዲለዋል። በኮሬብ ጥጃ ሰሩ፣ ቀልጦ ለተሰራ ምስልም ሰገዱ፣ ሳር በሚበላ በሬ ምሳሌ ክብራቸውን ለወጡ፣ ታላቅ ነገር በግብጽ ድንቅንም በካራን ምድር ግሩም ነገርንም በኤርትራ ባህር ያደረገው ያዳናቸውን እግዚአብሔርን ረሱ ይላል። ይሄ ከዘጸአት ምዕራፍ 32 ላይ ኮት አድርጎ ነው የሚናገረው ዳዊት። ከዛ ምድምለ እንዳያጠፋቸው ተመልከቱ፣ ቁጣውን ይመልስ ዘንድ የተመረጠ ሙሴ በመቅሰፍት ጊዜ በፊቱ ባይቆም ኖሮ ያጠፋቸው ዘንድ ተናገረ ይላል። ምን ባይል ኖሮ? በፊቱ ባይቆም ኖሮ። እግዚአብሔር ማለት በፊቴ የሚቆም በፈረሰው በኩል በፊቴ የሚቆም ሰው ፈልጋለሁ። ስለዚህ ምን ሆነ? ሙሴ በዛ በፈረሰው በኩል ስለቆመ ያ ቁጣው ተከለከለ። እግዚአብሔር ሊያመጣ ያለው ነገር ቆመ ብሎ እዚህ ጋር ይናገራል። ስለዚህ ምንድነው የምንመለከተው? በዘመናት ውስጥ እግዚአብሔር ሰዎችን ይፈልጋል። ከጥፋት ካመጻ ሊመጣ ካለው ነገር በመሃል ቆመው የሚማልዱ ሰዎችን፣ ለትውልድ የሚቆሙ ሰዎችን፣ የሚዋጉ ሰዎችን፣ የፈረሰን ህይወት የፈረሰን ነገር የሚያድሱ ሰዎችን እግዚአብሔር ይፈልጋል። ሁሌ ወገኖቼ በጣም የሚገርማችሁ ስለ ምልጃ ሳስብ ምልጃን ሰው አይደለም እግዚአብሔር ራሱ ነው ምልጃን የሚፈልገው። እግዚአብሔር ምልጃ እንደሚወድ ይናገራል። ጢሞቴዎስ ላይ እንደዛ ነው የሚለው። ስለ ነገስታት፣ ስለ መኳንንት፣ ስለ ሰዎች ሁሉ ምልጃ እንዲደረግ ይሄን እመክራለሁ ይለዋል ጢሞቴዎስ። ይህም ሰዎች ሁሉ እንዲድኑ በሚወድ በአምላክ ፊት ደስ የሚያሰኝ ነገር ነው ይለው። እግዚአብሔር ምን ይወዳል? ሰው እንዲድን ይወዳል። የሰው ቤት እንዲሰራ ይወዳል። ሰው በሰላም በረፍት እንዲኖር ይወዳል። በቅድስና በጽድቅ እንዲኖር ይወዳል። ስለዚህ ሁሉ ቀን እግዚአብሔር ለምንድነው ማላጅ የሚፈልገው? ማዳን ስለሚፈልግ፣ የፈረደሰ ነገር መስራት ስለሚፈልግ በዘመናቱ ሰዎችን ይፈልጋል። ምን የሚያደርጉ? በጋፑ መካከል የሚቆሙ፣ በትውልድ መካከል የሚቆሙና ጥፋትን የሚከለክሉ፣ ያመጻ መንፈስ እንዳይሰራ የሚከለክለው አለ ይላል። ስለዚህ እንደ ልቡ ሰይጣን በዘመን ላይ እንዳይሰራ ቤተክርስቲያን ትልቁ ያለችበት ዓላማ ምንድነው ብትሉኝ፣ ሰይጣን እንደ ልቡ እንዳይፈነጭ እንዳይሰራ አሁን የሚከለክለው አለ ይላል። ቤተክርስቲያን ስትወሰድ ማለት አማኞች የሚከለክሉት እንደሆነ መጽሐፍ ይናገራል። በሙላት የማይሰራውም ለምንድነው? ቸርችና መንፈስ ቅዱስ ምድር ላይ ስላሉ ነው። ስለዚህ ቤተክርስቲያን እንደ ቤተክርስቲያን ይሄን ነገር እንድናውቅ ማለት ነው። መሰብሰባችን እኛ ዘምረን መውጣት ቃል ሰብከን ነገሮችን አድርገን ከመሄድ ያለፈ እግዚአብሔር ምድር ላይ ቸርችን የሚፈልግበት ነገር አለ። የኔና የናንተ ምድር ላይ መሆን ትልቅ ስራ አለ። ዛሬ በዚህ ሐሳብ ውስጥ የምናየው ይሄን ነው። ኢሳይያስ 58:12 ላይ እንደዚህ ይላል፣ ከድሮ ዘመን የፈረሱ ስፍራዎች ይሰራሉ። እግዚአብሔር የፈረሰ ስለመሰራት ነው ልቡ። እዚህ ኢሳይያስ 58 ላይ እግዚአብሔርን ደስ የሚያሰኝ ነገር ሲሆን እንዲህ ነገር ይሆናል ብሎ ይናገራል። ከድሮ ዘመን የፈረሱ ስፍራዎች ይሰራሉ፣ የብዙ ትውልድ መሰረትም ይታነጻል። አንተም ሰባራውን ጠጋኝ የመኖሪያ መንገድ አዳሽ ትባላለህ ይላል። ክብር ለኢየሱስ ይሁን። እግዚአብሔር ምንድነው እዚህ ጋር የምንመለከተው? የፈረሱ ነገሮች ይጠገናሉ። የትውልድ መሰረት ይሰራል። አንተ ምን ትባላለህ? ሰባራውን ጠጋኝ የመኖሪያ መንገድ አዳሽ ትባላለህ ይላል። እግዚአብሔር እንዲህ አይነት ትውልድ ይፈልጋል። ምን የሚል? የመኖሪያ መንገድ የሚያድስ የትውልድን መሰረት የሚሰራ ሰው ትባላለህ ብሎ እግዚአብሔርም ደግሞ ከዛ በኋላ እሱም በምድር ከፍታ ላይ ያስቀምጣል። በህይወት ውስጥ ደግሞ እንዲህ አይነት በረከቶች ይመጣሉ እያለ በኢሳይያስ 58 ላይ እዚህ ክፍልም ላይ እግዚአብሔር ስለማደስ ያለውን ሐሳብ እንመለከታለን። ይሄንን ካየን እንግዲህ በዚህ በነህምያ መጽሐፍ ውስጥ እያየናቸው ያሉ ሐሳቦች አሉ። በጣም የሚገርም መጽሐፍ ነው። ብዙ ነገርን ህይወታችንን የሚዳስስ የግል ህይወታችንን የቸርችን ላይፍ የሚዳስስ በዛ ውስጥ ደግሞ የእግዚአብሔር ሐሳብ በእኛ እንዲገለጥ እንድነቃ የሚያደርግ ይሄ ነገር ሳስብ ነው። ጠላት በጣም አንዱ ትልቁ የሚሰራበት መንገድ በመሰወር ነው። በህይወታችሁ እሱ እንደሚሰራ እንድታውቁ አይፈልግም። ትልቁ የጠላት አጀንዳ ምንድነው? ከነገሮች በስተጀርባ እሱ እንዳለ እንዳናውቅ በመሰወር ነው የሚሰራ። እንዲታወቅ አይፈልግም። ለምን? ከታወቀ ምክሩ ይፈርሳል። በዚህ ሐሳብ ውስጥ የምናየው ነገር ያለው የጠላትን ነገር
ምክሩ የሚገለጥበት ስራ የሚገለጥበት የእግዚአብሔር ብርሃን ነው እያየን ያለ ነው። ስለዚህ በዚህ መጽሐፍ ውስጥ የምንመለከተው እንግዲህ እግዚአብሔር በጀመረው ስራ ውስጥ ባለፈው እንዳያችሁ ጠላት በተለያየ መንገድ ነህምያ ለማደስ ሲነሳ የእግዚአብሔርን ሐሳብ ለማስፈጸም ሲነሳ አልጋ ባልጋ አልሆነ። በተነሳ ጊዜ እውነተኛ መንፈሳዊ ነገር ሲመጣ ጠላት እንደተበሳጨ ከዛ በኋላ ደግሞ ተበሳይቶ ያመጣውን ተግዳሮትና ቻሌንጆች እየተመለከተን ያለ ነው። የሚገርመው በተለያየ መንገድ ነው በህይወታችን መጽሐፍ እንደሚናገረው ዲያብሎስ የሚጠውን ፈልገው እንደሚያገሳ አንበሳ ምን ያደርጋል ነው የሚለው ይዞራችኋል። ስለዚህ እናንተ በእምነት ጸንታችሁ ተቃወሙት ይላል። ሁሉ ጊዜ እዚህ ምድር ላይ የወደቀ ዓለም ነው። የዚህ ዓለም ገዢ ኢየሱስ ራሱ ምንድነው ያለው? የዚህ ዓለም ገዢ የዚህ ዓለም ሩለር ነው። እሱ ሩል የሚያደርገው እሱ ነው። አዳም ስለሰጠው ገዢ የነበረው አዳም ነበር። ነገር ግን ያንን ስለወሰደ የዚህ ዓለም ገዢ ተባለ። ስለዚህ ምንድነው የምንመለከተው? እንግዲህ የዚህ ዓለም ገዢ ምኑን ነው የሚገዛው? ሲስተሙን ነው የሚገዛው። ከነገሮች በስተጀርባ ሆኖ አታክ የሚያደርገው በሲስተሙ አማካኝነት ነው። ስለዚህ እንመለከት እንግዲህ የምናያቸውን ሐሳቦች ምዕራፍ 6 ነህምያ ምዕራፍ 6 ቁጥር 1 ላይ ያለውን ሐሳብ እናያለን። ደጁ ታነብልኛለህ። ምዕራፍ 5 እንግዲህ ላስት ዊክ ምዕራፍ 4 ያየነው ምዕራፍ 5 ላይ የምንመለከተው ምንድነው? አንዱ ትልቁ ነገር እንግዲህ ባለፈው እንደተነጋገርነው እስራኤል ወይ ደግሞ ይሁዳ አይሁድ ከነበሩበት ከዛ ከምርኮ ከወጡ በኋላ ወደዛ ወደ ምድራቸው ሲገቡ የፋርስ መንግስት ምንድነው ያደረገው? በቃ ከዚህ በኋላ ከባቢሎን ወጡ፣ ወደ ምድራችሁ ሂዱ፣ ኑሯችሁ ኑሩ ብሎ ነፃነት ሰጥቷቸዋል። ነገር ግን አንድ ነገር አለ። አሁንም በምን ስር ናቸው? በፋርስ መንግስት ስር ናቸው። ታክስ የሚከፍሉት ለፋርስ መንግስት ነው። ሙሉ በሙሉ የሆነ ነፃነት አይደለም ያላቸው። ስለዚህ ምን አድርገው ነበረ? ልክ በዛ ስፍራ ላይ አለቆችን ሾመው ነበር። እነዛ አለቆች ምን የሚያደርጉ ናቸው? ታክስ የሚያስከፍሉ ምናምን አለቆች ባለስልጣናት ነበሩ። ስለዚህ ምንድን ነበረ? ህዝቡ የነበረበትን የህይወት ጉስቁልናት ያላቸው ምዕራፍ 5 ላይ የምናየው ምንድነው? ነህምያ ጠራቸውና ሲመለከት ሰው እነዚህ የተሾሙ ሰዎች ለፋርስ መንግስት ታክስ ያስከፍላሉ። ከዛ ደግሞ ጭነውባቸው እዳ በዳ ሆነው ላይፋቸው ልጆቻቸው በባርነት በነፃነት እንዲሰሩ አድርጓቸው በጣም በሚያሳዝን ነገር ውስጥ ነበሩ። ነህምያ አንዱ ትልቁ ያደረገ ነገር ምንድነው? ይሄ እናንተ አይሁድ ናችሁ፣ እንዴት በገዛ ህዝባችሁ ላይ እንዲህ አይነት ኑሮ እንዲኖር ታረጉታላችሁ ብሎ በእግዚአብሔር ቃል ገስጿቸው አለቆቹ ሁሉ ተሰምቷቸው ከዚህ በኋላ የወሰድነው እንመለሳለን፣ ህዝቡ ነፃ እንዲሆን እዳ ያለበትም ነፃ እንዲወጣ ብለው ህዝቡን ነህምያ እዛ ክፍል ላይ ነፃ እንዳወጣቸውና በመካከል የነበረው በዚህ ኢኮኖሚካሊ በጣም አንዱ ጉስቁልና የሚለው ነገር በህይወታቸው በኑሯቸው ላይ ተጎድተው ነበር። እዛ ጋር ያለው ነገር ሴትል የሚያረግ ስራ በምዕራፍ 5 ላይ እንደሰራታ ያላችሁ። ምዕራፍ 6 ነው ዛሬ የምንመለከተው። የሚቀጥለው ሐሳብ እንደዚህ ይላል። ደጁ ያንብልኝ። እንዲህም ሆነ ቅጥሩን እንደሰራው ከፍርስራሹም አንዳች እንዳልቀረበት ሰንበላጥና ጦቢያ አረባዊም ጌሳም የቀሩትም ጠላቶች ሰሙ። ነገር ግን እስከዚያ ጊዜ ድረስ በበሮች ውስጥ ሳንቃዎቹን አላቆምሁም ነበር። ሰንበላጥና ጌሳም መጥተው በኦኖቅያሉ ውስጥ ባሉት መንደሮች እንገናኝ ብለው ላኩብኝ። ነገር ግን ክፉ ያደርጉብኝ ዘንድ ያስቡ ነበር። እኔም ትልቅ ሥራ እሰራለሁ እወርድም ዘንድ አይቻለኝም። ሥራውን ትቼ ወደ እናንተ በመውረዴ ስለምን ሥራው ይተጋጎላል ብዬ መልእክተኞችን ላኩባቸው። እንዲሁም ቃል 4 ጊዜ ላኩብኝ። እኔም እንደፊተኛው ቃል መለሱላቸው። ሰንበላጥም እንደፊተኛው ጊዜ ብላቴናውን 5ኛ ጊዜ ላከብኝ። በእጁም ውስጥ እናንተ የይሁዳ ዓመፅ እንዳታስቡ እዚህ ቅጥሩን እንድትሰራ ንጉሳቸውም ትሆን ዘንድ እንድትወድ በአሕዛብ ዘንድ ተሰምቷል። ደግሞም ንጉሥ በይሁዳ ስላለው በይሁዳ አለ ብለው ስላንተ በኢየሩሳሌም ይናገሩ ዘንድ ነቢያትን አቁመሃል። አሁንም ለንጉሱ ይህን ቃል ያወሩለታል። እንግዲህ መጥተህ በአንድነት እንማከር የሚል ክፍት ደብዳቤ ነበረ። እኔም አንተ ከልብ ፈጥረኸዋል እንጂ እንደተናገርኸው ነገር ምንም የለም ብዬ ላኩበት። እርሱም ሁሉ ሥራው እንዳይፈጸም እጃቸው ይደክማል ብለው ያስፈራሩን ዘንድ ወደዱ። አሁንም አምላክ ሆይ እጄን አበርታ። ክብር ለኢየሱስ ይሁን። ተመልከቱ፣ እዚህ ክፍል ላይ እንግዲህ የምንመለከተው ምንድነው? ቅድም እንዳልኩታችን ውስጥ ጠላት በተለያየ አቅጣጫ ይመጣል። ዛሬ በፈተነ ነገር ነገ አይፈትነንም። ለዚህ ነው ቲዲጄክስ ኒው ሌቭል አለ። አንዱን ነገር ሲያልፍ ሌላ ደግሞ ነገር ነው የተላከበት። እዚህ ጋር ስትመለከቱ ቅጥሩ እንደሰራን ከፍርስራሹም አንዳች እንዳልቀረ ጦቢያና ሰንበላጥ አረባዊ ጌሳም
የቀሩት ሰሙ። ነገር ግን እስከዚያ ድረስ በሮች ውስጥ አላቆምኩ ነበር። ሰንበላጥም ጌሳን መጥተህ በኦና ቆላ ውስጥ ባሉ መንደሮች እንገናኝ። አሁን ተመልከቱ፣ በፊት ማሸበር ነበረ ያደረጉት መካከላቸው። እዚህ ጋር ግን በተለየ መንገድ ነው። ለምን መጥተህ አንነጋገርም? እኛ እኮ ጥሩ ነገር ነው ላንተ ያለን። ስለዚህ የምንፈልግ ምንድነው? ናና ቁጭ ብለን ስላለው ነገር ስለ ቅጥሩ እንነጋገር ብለው ላኩብኝ። በጣም የሚገርማችሁ እዚህ ጋር እንግዲህ በመንፈስ ህይወታችን ጠላት የሚመጣበት ነገር ነቅታችሁ ማለት ሁሉ ጊዜ ዲዘርን ማድረግ ሰው ከቻለ በህይወት ውስጥ እዚህ ጋር የምናየው ቀዳዳ ሰይጣን ቀዳዳ አላገኘም፣ ጠላት ቀዳዳ አላገኘም። ለምን? ነህምያ እያንዳንዱን ነገር ከሁኔታው በስተጀርባ ያለውን መንፈስ ዲዘርን ያደርገው ነበር። ስለዚህ ምንድነው ያላቸው? እኔ ናና ምን በል ወደ መንደር ወደዚህ መንደር ናና አናግረን። ምን አላቸው? ወደ መንደር አልወርድም አለ። ኢየሱስ ጌታ ነው። ጠላት ሁሉ ጊዜ መንፈሳዊ ከፍታ ላይ ስትሆኑ በእግዚአብሔር ነገር ስትቀጣጠሉ የእግዚአብሔር ቃል ስታነቡ ስትጸልዩ ቤተክርስቲያን ውስጥ ፍቅር ሲኖር መዋደድ ሲኖር ቅዱሳን ሲዋደዱ ትዳራችሁ ፍሎሪሽ ሲያደርግ ሰይጣን አይወድም። ምንድነው የሚፈልገው? ሜሬጅ እንዲፈርስ ይፈልጋል። ቅዱሳን እርስ በርስ እንዲባሉ ይፈልጋል። የሰይጣን ፈቃድ በአየር ላይ ያለው ፈቃዱ ምንድነው? ሁሉ ጊዜ ያ ነው። ስለዚህ በተለያየ መንገድ ወደ ህይወታችን ይመጣል። ምን ሊያረገን? ካለንበት ነገር ሊያወርደን። ምን አለ? አልወርድም፣ ወደ መንደር አልሄድም አለ። ስለዚህ እኔ ስራ ላይ ነኝ። ወርጄ በመነጋገር የእግዚአብሔርን ስራ አላስተጓጉልም አለ። ምንድነው ፐርፐዙ? ገብቶታል። የተጀመረው ነገር እንዲተጓጎል የእግዚአብሔር ነገር በህይወታችሁ ልክ ሲጀምር የጸሎት ህይወታችሁ፣ የቃል ህይወታችሁ፣ ህብረታችሁ ለእግዚአብሔር ያላችሁ ነገር ሲሆን ከዛ ከፍታ ሁሉ ቀን ሊያወርድ ይንቀሳቀሳል። በኃይል ካልቻለ በእንደዚህ አይነት ነገር መልካም በሚመስል ጉድ አይዲያ በሚመስል መንገድ ነህምያ ግን ምን አለው? አልወርድም አለ። ካለሁበት ነገር አልወርድም። ለምን ወገኖቼ? ሰው ሲወርድ መዋረድ አለ። ሳምሶንም ወደ ተምና ወረደ ይላል። መውረድ ወደ ሌለበት ስፍራ ወረደ። ወደ ጋዛ ገባ። ጸጋው የተላጨበት ነገሩ የተላጨበት ምንድነው? መገኘት የሚገባው ስፍራ አልተገኘም። የማይገባው ስፍራ ምን አለ? ወደ ተምናም ወረደ። ከዛ ዲል ማድረግ ጀመረ። ስንወርድ የሚያገኘን ነገር አለ። ምንድነው አለችው? ዲል ማውራት ጀመረ። ምንድነው መዋረጃ? እንዴት ነው የምትዋረደው? እስቲ እንቆቅልሽ ምንድነው? ስንወርድ ጠላት ሊያዋርደን ነው። ካላችሁበት ከፍታ ካላችሁበት መንፈሳዊ ነገር ተራ ነገር መልካም ይመስል ነው። የእግዚአብሔር ስራ እኮ ነው። በዚህ ነገር ለቁጭ በል፣ ተነጋገር፣ ውረድ፣ እንዲያደርግ ከታይ ስትመለከቱ ይገርማል። ሐሳቡ በጣም መልካም ነው ይመስል በመንፈስ ዲዘርን ለማያደርግ ሰው ምንድነው ያሉት? አንተ ላይ አሁን የተነገረ ነገር ታውቃለህ አሉት። የሆነ እኮ ወሬ አለ። ለምን? መንደር ውስጥ ወሬ አለ። የሆነ ነገር እየተወራ ነው። ምን? አንተና አይሁድ ይሄን ቅጥር የምትሰሩት ልታመጹ ነው። በፋርስ ንጉስ ላይ በአርጤክስ ላይ ልታመጹ ነው ይሄን እየሰራችሁ እየተባለ እንዲህ አይነት ወሬ አለ። ስለዚህ የምንፈልግህ ስለሱ ልናወራ ነው፣ ሴቭ ልናደርግ ነው። ይሄ ነው ብዙ ጊዜ በመንፈስ ዲዘርን ስለማናደርግ እውነት ነው በቃ መልካም ነገር ይመስልና እንወራለን። ነገር ግን ሊገድሉት እንደሆነ በደም ዲዘርን አድርጓል እሱ። ምን አላቸው? እናንተ አይሁድ አመጽ እንድታስቡ ተመልከቱ። ስለዚህ ቅጥሩ እንድትሰራ ንጉሳቸው በቃ ልትነክስባቸው ነው። አንተ በቃ ራስን ልትሾም ነው፣ እዛ ንጉስ ልትሆን ነው። አረ አይደለም ምናምን እኮ እንደዚህ አይደለም። ወርዶ ዲል እንዲያደርግ ነው የፈለጉት። እኔ ሐሳቤ እንደዚህ ነው። ኖ ንጉሳቸው በአሕዛብ ላይ ተሰምቷል። ደግሞም ንጉስ በይሁዳ አለ ብለው ስላንተ በኢየሩሳሌም እናገሩት ነቢያትን አቁመሃል። አሁንም ለንጉስ ይቃልህ ምን ያደርጉታል? ምን ያደርጉለታል? ያወሩለታል። እንግዲህ መጥተህ በአንድነት እንማከር የሚል ክፍት ደብዳቤ ነበረ። ሁሉ ስራው እንዳይፈጸም እጃቸው ይደክማል ብለው ያስፈራሩ ዘንድ ወደዱ። አሁንም አምላክ ሆይ እጄን አበርታ። እግዚአብሔር ሆይ ይሄ የሰማ አንዳንድ ወሬ ያስፈራራል። ስለዚህ እንዲህ አይነት ወሬ ያመጡት። እሱ ግን ምን አለ? ነይፈራል። ይሄ ፈጥራችሁት ነው። ሰይጣን አንዳንድ ጊዜ ወገኖቼ የሆነ ውሸት ፈጥሮ እኮ እንቅልፍ አሳጥቶ ያሳድረናል። የሌለ ነገር እንዲህ ነገር ሀፕል ሊያደርግ ነው፣ እንዲህ ሊሆን ነው። አንዳችን በአንዳችን ላይ የውሸት ነገር ያመጣና እከሌ እኮ ይኸው አይታሽ ዝም ብላሽ ሄደችው ዛሬ እንደዛ ነው። ከዛ እውነትም እከሌ ዝም አለች።
ምን አስባ ነው? ያንን ነገር ስናስበው ከዛ በኋላ አቁመን አንቺ ሁሉ ቀን ያያየሽኝ በቀደም እንዲና እንዲያርገሽ አረ እኔ እንደዛ አይደለም። በአይምሮአችን ውስጥ ሐሳቦችን ያመጣል። ሰዎች ስላንተ ያላቸው ነገር እንዲህ ነው አይዲያዎችን ያመጣልናል። ያን ሐሳብ እንቀበለዋለን። ምን አለ እንዲህ አይነት ወሬ አለ ቁጭ ብሎ በዛ ወሬ አይምሮ እንዲያዝ ማለት ነው። ግን ምንድነው የምንማረው ከዚህ ውስጥ? ነህምያ አልወርድም፣ ካለሁበት መንፈሳዊ ነገር አልወርድም፣ ህይወቴን የማይጠቅም የማንጽ ነገር ወርጄ አልነጋገርም። ስወርድ ስራው ይቆማል። ስወርድ ያለሁበት ነገር ይጠፋል። መንፈስን አታጥፉ ነው የሚለው። አንዳንድ ጊዜ እንደዛ ነው። የማይገባን ነገር ወርደን የሚገርም መንፈሳዊ ነገር ውስጥ ሆነን ስፒሪትን የሚያጠፋ ነገር ውስጥ እንገባለን። የምንሰማው ነገር የምናወራው ነገር ማይንዳችን ይዘዋል። ጠላት ትልቁ ሐሳቢያ ነው። ስለዚህ በመንፈስ ዲዘርን አድርገን በመካከላችን ይሄ ነው በጣም የሚገርመው። በተለያየ መንገድ መጣ። በእግዚአብሔር ሕዝብ መካከል ግን ቀዳዳ አላገኘም። ነህምያ እያንዳንዱን ነገር በእግዚአብሔር ሪስፖንድ ሲያደርግ እንመለከታለን። አንተ ከልብ ፈጥረዋል እንጂ እንደተናገርከው ምንም ነገር የለም። ሰይጣን ውሸታም የውሸት አባት ነው። ስንት ጊዜ ነው በላይፋችን ውስጥ የሆነ ነገር መጥቶ ስሜት ሲሰማን ይሄ ስሜት እኮ እንደዚህ ነው፣ አሁን ብትመረመሪው ውስጥ ያለው ነገር እንደዚህ ነው። በሌለ ነገር እንቅልፍ አተን አይምሮአችን ተጨንቆ በተለያየ ነገር ማይንዳችን፣ ጊዜያችን፣ ሰላማችን የተሰረቀባቸው ብዙ ነገሮች አሉ። ለዚህ ነው በሰይጣን እንዳንታለል ሐሳቡን አንስተው ይላል። የዲያብሎስን ሽንገላ ተቃወሙ ዘንድ የእግዚአብሔርን ዕቃ ጦር ሁሉ አንሱ ይላል። እዚህ ጋር ምንድነው የምናየው? በኃይል መጣ አልቻለም። ከዛ በሽንገላ በማታለል ማለት ነው። ናና ለመልካም ነገር ነው የምንፈልገው። ስለዚህ የዲያብሎስ ሽንገላ ተቃወሙ ዘንድ ማለት ማታለሉን ተቃወሙ ዘንድ። የሳምሶንን ታሪክ ስትመለከቱ ሳምሶን የእግዚአብሔር መንፈስ አለበት። በኃይል አልቻሉትም ጠላት። በምንድን ነው የወደቀው? ዛሬም እኮ ቤተክርስቲያን ስልጣን አለን፣ ከጨለማው ስልጣን አድኖናል። በጠላት ላይ ስልጣን አለን። በኃይል ምንም ነገር ማድረግ እንደማይችል በእኔና በእናንተ ላይ ያውቃል። ሳምሶን እግዚአብሔር መንፈስ ነበረበት፣ በኃይል እንደማይችሉት ያውቃል። ግን በምን ሸነገለችው ይላል። የዲያብሎስ ሽንገላ ማለት ማይንዳችን ላይ የሚያታልለን። ዳዊት ትእዛዝ ከጠላቶቼ ይልቅ አስተዋይ አደረገኝ ይላል። የእግዚአብሔር ቃል በህይወታችን ውስጥ በሙላ ሲኖር እያንዳንዱ ነገር በእግዚአብሔር ቃል መመለስ እንጀምራለን። ስለዚህ ማለት ይሄን አንተ ፈጥረው ነው አልሰማም። ቀጠለ። ምዕራፍ 10 ላይ ደጁ ትቀጥረኛለህ። ቁጥር 10 ይቅርታ። እኔም ወደ መሄጣብኤል ልጅ ወደ ዲልያ ልጅ ወደ ሻማያ ቤት ገባው። እርሱም ተዘግቶ ነበርና በእግዚአብሔር ቤት በመቅደሱ ውስጥ እንገናኝ፣ የመቅደሱንም ደጆች እንዝጋ፣ እነርሱ መጥተው ይገድሉሃልና በሌሊት ይገድሉህ ዘንድ ይመጣሉና አለ። እኔም እንደኔ ያለ ሰው የሸሸና ነፍሱን ያድን ዘንድ ወደ መቅደስ የገባ ማን ነው? እኔስ አልገባም አልሁት። እግዚአብሔርም ልኮት እንዳልነበረ በእኔ ላይ ትንቢት እንደተናገረ እነሆ አወቅሁ። ጦቢያና ሰንበላጥም ገዝተውት ነበር። ይህንንም ነገር አደርግና እበድል ዘንድ በእኔም ላይ ክፉን እንዲናገሩና እንዲያላግጡ ያስፈራራኝ ዘንድ ተገዝቶ ነበር። አምላኬ ሆይ ስለዚህ ስራቸው ጦቢያና ሰንበላጥን ያስፈራሩኝ ዘንድ የወደዱትን ነቢያቱን ኖአድያንን የቀሩትንም ነቢያት አስብ። ክብር ለኢየሱስ ይሁን። ተመልከቱ፣ እዚህ ጋር ደግሞ ይሄ ነው ማሳያችሁ። በተለየ መንገድ እንደገና መጡበት። ምን ያደረጉ? ከዛው ከአይሁድ መካከል ነብይ የሆነን ሰው፣ አገልጋይ የሆነን ሰው ምን ያደረጉት ነው የሚለው? ገዙት ይላል። ከዛ በመልከ የመጣው እና ወደ መቅደስ እንግባ፣ መቅደሱን እንዝጋ፣ ሊገድሉ ስለሆነ ስለዚህ ምን በል ናና እንመካከር እዛ አሉት። እንግዲህ ይሄን ሁሉ ነው ተሐድሶ የመጣው፣ ሪቫይቫል የመጣው መሪው መንፈሳዊውን ነገር ዲዘርን አድርጎ ይሄን ሁሉ አልፎ በእግዚአብሔር ፊት ስለቆመ ነው። ስለዚህ ይላል እሱ ግን እኔ ግን እንደኔ ያለ ሰው ሸሽቶ ይደበቅ ወይም ሕይወቱን ለማዳን ሲል ወደ ቤተ መቅደስ መግባት ይገባዋልና
አልሄድም አልኩኝ። በእኔ ላይ ትንቢት የተናገረው ጦቢያና ሰንበላት በገንዘብ ለደሉት እንጂ እግዚአብሔር እንዳሉ ተረዳሁ ይላል። ይሄ ዲዘርኒንግ ነው። ምን እንደሆነ በገንዘብ እንደተገዛ በጠላት እንደተገዛ አወቅኩኝ ይላል። አንዱ ትልቁ ፈተና ወገኖቼ በወዳጅ መፈተን ነው። ጠላት እንደሆነ ሁሉ ጊዜ ታውቁታላችሁ። ትልቁ ፈተና በምትወዱት ሰው ቻሌንጁ ሲመጣ፣ በውጪ ቻሌንጅ ሲመጣ ኤክስፔክት የሚደረግ ነው፣ ትጠብቁታላችሁ። ነህምያ ያለፈበት በውጪ በውስጥ ያለ ጳውሎስ እንዳለው በውጪ ፈተና ነበረ፣ በወንድሞች መካከል ፈተና ነበር አለ። ትልቁ ነገር ቤተክርስቲያንን ጠላት በተለያየ መንገድ ይሄን ፒክቸር ነው የምንመለከተው። ቸርች ውስጥ በቸርች ሂስትሪ ብትመለከቱ በቤተክርስቲያን ታሪክ ውስጥ ያለው ቻሌንጅ ይሄ ነው። የትኛውም የእግዚአብሔር ሰው በዚህ ነገር ውስጥ አልፎ መንፈስን ዲዘርን ያደረገ ከሄደ የእግዚአብሔር ሐሳብ ሊያስቆም የሚችል የትኛውም ኃይል የለም። ስለዚህ ምን አለ ነህምያ? ይህንም ነገር ዲዘርን አደረገው። በአገልጋይ ያውም በነቢይ ትንቢት በሚናገር ሰው ግን በጠላት የተገዛ ማለት ነው። ሲመጣ ምን አለ? ያንም ተረዳሁኝ። ይሄ የማን ሐሳብ እንደሆነ ገባኝ። ስለዚህ ምን አለ? በፍጹም አላረገውም። የእግዚአብሔርን ስራ እኔ ራሴን ለማምለጥ ፈርቼ ገብቼ የእግዚአብሔር ስራ አሁንም አላቆምም፣ ጊቭ አፕ አላረግም ብሎ ቀጠለ። ምንድነው እዚህ ጋር ለምን እንደፈረጉ ስትል እዚህ ጋር ሲናገሩ ታያታል። ለምን እንደሆነ እዚህ ጋር በገንዘብ የተገዛው እኔን ለማስፈራት ይሄውም ይህንን በመፈጸም ኃጢአት እንድሰራና በዚህ መጥፎ ስም ሰጥተውኝ ተቀባይነት እንዳይኖረኝ ነው ይላል። አንዱ ትልቁ ደግሞ ተመልከቱ፣ ኃጢአት ማለት በላይፋችን በተለያየ መንገድ ይመጣል። ከዛ ደግሞ በምኞታችን በስጋችን ፍላጎት ኃጢአት እንድናረግና ምንድነው ተቀባይነት እንዳጣነዋል። ስንት አገልጋዮች ናቸው እግዚአብሔር በሚገርም ቅባት በሚገርም ነገር አስነስቷቸው ጠላት የትኛውም ከፍታ ላይ ይሁን እስከ መጨረሻው ለመጣል ወደ ኋላ አይመለስም። አይደለም እኛ ኢየሱስ ጋርም ደፋር ነው፣ ሄዶ ሞክሯል። ትዝ ይለኛል የምታስታውሱ ሰዎች የሆነ ታይም ላይ እዚህ ሀገር ያለ አንድ ትልቅ ነብይ አሜሪካ ውስጥ ተነሳ። ቶድ የሚባል የሚገርም የእግዚአብሔር መንፈስ የእግዚአብሔር ክብር የተገለጠበት ሰው ለኔ ያ ትልቅ ትምህርት ያገኘሁበት በዘመናችን ላይ ባለው ማለት ነው። እግዚአብሔር በሚገርም ሁኔታ በሱ ውስጥ የሚገለጠው ነገር የሚገርም ነበር። በአዳራሽ ውስጥ ጀመረ፣ አዳራሹ ሞላ፣ ሰዎች ይፈወሳሉ፣ ሙታን ይነሳሉ። የሚገርም የእግዚአብሔር ክብር። እንደውም እዚህ ከተማ ላይ የነበርንበት ቸርች በቃ ለምን ፓስተሮቹ ሁላ ከያገሩ ሄዱ ነበርና ፓስተር ለምን አይሄድም ተብሎ አሜሪካ ሄደ። እሱ ለምን ለፓስተሮቹ ላይ ኢምፓርቴሽን ይደረጋል። በኋላ ፕሮግራሙ አዳራሽ አቅቶት ስቴዲየም ላይ ነው መደረግ የጀመረው። የሚገርም ሪቫይቫል ቶድ የሚባል ታስታውሱ ነው፣ ንቅሳት ያለበት አንድ የተነሳ ሰው የሚገርም እሳት የሚገርም የእግዚአብሔር ነገር ብዙዎች ዴሊቨር የሚሆኑበት የእግዚአብሔር ክንድ ተገለጠ። ጠላት ይሽከረከራል ሁሉ ጊዜ። የትኛውም ከፍታ ላይ ሁኑ ከዛ ከፍታ የሚያወርድበትን ቀዳዳ ሁሉ ይፈልጋል። የሚገርመኝ ነገር የሚገርማችሁ በዝሙት ወደቀ። ልክ ሲወድቅ ዩቲዩቡን ነጎር ቻናል የሱ ፕሮግራም ብቻ ነበር። the moment እንደወደቀ እስካሁን የት እንዳለ ሰውየው አይታወቅም። ያንም ያክል እሳት ላይ ውሃ ተቸለሰበት ማለት ነው። ጠላት ሁሉ ጊዜ በየትኛውም አቅጣጫ በእግዚአብሔር ነገር ስትነሱ የእግዚአብሔር ክብር ሲገለጥ የእግዚአብሔር ነገር ሲመጣ ምንድነው የሚያደርገው? ኃጢአት ያሰራል። ከዛ ኃጢአት ከሰራ በኋላ ተቀባይነት ሰው ያጣል። ምን አለ እዚህ ጋር ነህምያ ሲናገር ይሄን ያደረጉት ኃጢአት እንድሰራ ነው። ኃጢአት ከሰራው ደግሞ ተቀባይነት አጣለው። ስለዚህ ለዚህም ቦታ አልሰጥም ማለት በዚህ መጥፎ ስም ሰጥተውኝ ተቀባይነት እንዳይኖር ለማድረግ ነው። ጌታ የተባረከ ይሁን። እንዲህ አይነት መንፈስ ያብዛልና በመንፈስ ንቁ የሚለን መጽሐፍ ቅዱስ ለዚህ ነው። ንቁ። በህይወታችሁ ላይ የጠላ ነገር ሲመጣ ኮንሺየስ ሆናችሁ ነቅታችሁ የነቃ ሰው ያባረዋል። ለምን? ዲያብሎስን ተቃውሙት ይሸሻል ነው የሚለው። ስልጣን የለውም ከኛ ኢየሱስ ማለት ከጨለማው ስልጣን አድኖናል። ግን ምንድነው የሚፈልገው? እንዲህ አይነት ቀዳዳ በላይፋችን ውስጥ የሚጥልበት ምኞታችን ፍላጎታችን ኃጢአት ያሰራና ከዛ በኋላ ምንም ነገር ማድረግ አንችልም። እዚህ ክፍል ውስጥ የምንመለከተው ግን ምንድነው? ነህምያ in every direction ንቁ ነበር። ጠላት ለሚያመጣው ነገር ለእያንዳንዱ የሚመልሰው ነገር ነበረው፣ የሚሄድበት ነበረው። ስለዚህ
አምላካዊ ስለፈጸሙት ድርጊት ጦቢያና ሰንበላጥን አስብ። ሊያስፈሩኝ የሞከሩት ነቢያት ኖአድንያና ሌሎችም ነቢያትም አስባቸው ብሎ ጸለየ። በዚህም ነገር ውስጥ እንግዲህ ነህምያ ከእግዚአብሔር ጋር ያለውን ኮኔክሽን ነው የምንመለከተው። ቁጥር 17 ላይ ጦቢያም የኤራ ልጅ የሴኬን ማማች ስለነበረ ልጁም ዮሐንና የቤክራ ልጅ የሚሱላም ሴት ልጅ ስላገባ በይሁዳ ብዙ ሰዎች ከእርሱ ጋር ተማምለው ነበር። ተመልከቱ ምንድነው? ከጠላት ጋር ይሁዳ ውስጥ ግን የተማማሉ ሰዎች ነበሩ። ከባድ ጦርነት ነው። ከባድ ጦርነት ነው። ከውጪ መጣ፣ በኋላ ደግሞ ይሁዳ ውስጥ በህዝብ መካከል ማለት ነው የተማማሉ ሰዎች ነበሩ። ምን ለማድረግ? እሱን ለማስመታት፣ ስራው እንዲቆም ማለት ነው። ክብር ለኢየሱስ ይሁን። እግዚአብሔር ከናንተ ጋር ከሆነ ግን ኖዋን ማስቆም አይችልም። እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል ይላል። ከአንዱ ከነህምያ ጋር እግዚአብሔር ነበር። ይሄ ሁሉ ጦርነት የማያውቀው ነገር ሲነሳ እግዚአብሔር ከሱ ጋር ነበር። እግዚአብሔርን ያደምጥ ነበር፣ ይጸልይ ነበር። ነገሩ ሲመጣበት ከባድ ነገር በእግዚአብሔር ፊት ይወድቃል። እግዚአብሔር ደግሞ ጥበብ ይሰጠዋል፣ ዲዘርን እንዲያደርግ ያደርገዋል። ያን ሁሉ እያለፈ ነበር። ስለዚህ እዚህ ጋር ደግሞ የምታዩት ምንድነው? በጋብቻ የተጋቡ ነበሩ። ይሄ መጽሐፉን ታሪክ እዝራም ስትመለከቱ ይሁዳ በመርኮ በነበረ ጊዜ ከዛ ሲወጣ ከእንግዶች ጋር ተጋብተው ነበር ማለት ከነሱ ካልሆኑ ከሌላ ከማያምኑ ጋር ማለት ነው ተጋብተው ነበርና እዛ ውስጥ ደግሞ ሊንክ ነበራቸው ማለት ነው እነዛ ሰዎች። ስለዚህ በዛ ውስጥ የነበሩ ሰዎችን መጠቀም ጀመሩ። ምን ለማድረግ? አሁንም ለማስቆም ስራውን። ከዛ በይሁዳ ብዙ ሰዎች ከሱ ጋር ተማምለው ነበረ። ምን ለማድረግ? ይሄን ነገር አይዞህ እኛ እዚህ ስላለን እናስቆማለን፣ እነከሌ እንዲነን እንዲናረጋለን ብለው ምን ብለውለት ነበር? ቃል ኪዳን ገብተውለት ነበር። በዚያ ወራት ብዙ የይሁዳ አለቆች ወደ ጦቢያ ደብዳቤዎች ይልኩ ነበር። የጦቢያም ደብዳቤዎች ወደ እነሱ ይመጡ ነበር። ለጦቢያ ይልኩለታል ከዛው ከእግዚአብሔር ሕዝብ መካከል። ከዛ ደግሞ ጦቢያ ምናል ኮሙኒኬሽን ነበር ማለት ነው። ምን ለማድረግ? ያንን የእግዚአብሔርን ስራ በረቀቀ መንገድ ደግሞ ከውስጥ ለማስቆም ማለት ነው። ደግሞም በፊቴ ስለ እርሱ መልካም ይናገሩ ነበር። የመጡ ጌታዬ የሚገርም እኮ ጦቢያ ክፉ ሰው እንዳይመስል ጌታዬ ባረከው ጥሩ ልብ ነው ያለው። አንተ እኮ አንተ ለምን እንድታስብበታለህ እያሉ ስለሱ መልካም ነገር ይነግሩ ነበር። ግን በዚህም አልተሸወደም። ደግሞ በፊቴ ስለ እርሱ መልካም ይናገሩ ነበር፣ ቃሌንም ያወሩለት ነበር። ሄደው ደግሞ እሱ ጋር ስለሱ ያለበት ሁኔታ ኢንፎርሜሽን መረጃ ያቀብሉ ነበር። ጦቢያም ሊያስፈራራኝ ደብዳቤዎችን ይልክ ነበር። እንግዲህ ይሄንን ነገር ወገኖች የምትመለከቱት ምንድነው? በላይፋችን ውስጥ ሁሉ ጊዜ ነቅታችሁ ዲያብሎስን ተቃውሙት። እንደ እግዚአብሔር ሰራዊት እንደ ቤተ ክርስቲያን ያለውን ነገር አሳያችኋለሁ። ምድር ላይ ለውጥ አምጥተን፣ እዚህ ከተማ ላይ ለውጥ አምጥተን፣ የትውልዱን መሰረት ሰርተን የፈረሱ ነገሮችን አድሰን እንሂድ ካልን this is a truth። እግዚአብሔር እንደ ቸርች በዚህ ዘመን በዚህ ጊዜ እንዳለ አማኝ ምን ይፈልጋል ብትሉኝ ዛሬ ማካፈላችሁ ይሄን ነው። በቀደም ስናገር ነበር ዳንኤል መጽሐፍ ላይ የእግዚአብሔር ቃል ምን ይላል? ዳንኤል በምዕራፍ 10 ላይ ታውጣልኛለህ። ምዕራፍ 10 ላይ አንድ ነገር ቁጥር 1 ላይ ምን ቃል አለ? ለዳንኤል ነገር ተገለጠለት ይላል። ራእይ ያየ፣ በራእዩም ውስጥ ማስተዋል ተሰጠውና ያም ነገር ጦርነት ነበር ይላል። ከዛ ዳንኤል ያን ራእይ ካየ በኋላ በመንፈስ ዓለም ያለውን ነገር ማለት ነው ልክ እንደዚህ ግልጥ ብሎ ታየው ማለት ነው። ከታየው በኋላ ምን ማድረግ ጀመረ ዳንኤል? በእግዚአብሔር ፊት መጾምና መጸለይ ጀመርኩኛል። ዛሬ በእግዚአብሔር ቃል አይናችሁ እንዲከፈት ይሄን ሐሳብ ነግራችኋለሁ። አይናችን ሲከፈት በመንፈስ ዓለም ላይ በዚህ ጊዜ በዚህ ሰዓት ምንድነው እየተደረገ ያለው? ሲመለከት አንድ ነገር አየ። ጸሎቱ ተመለሰለት። ከዛ በኋላ ግን ከ21 ቀን በኋላ ብዙ ጊዜ አሁን የ21 ቀን ጸሎት ያለው ከዚህ ጾምና ጸሎት ያለው ከዚህ ምዕራፍ ተነስቶ ነው ብዙ ክርስቲያኖች የሚጾሙት። ምን ሆነ? መልአኩ መጣና እጅግ የተወደድክ ዳንኤል ሆይ ጸሎትህ በመጀመሪያው ቀን ተሰምቷል አለ። እኔ የመጣሁት አሁን ሰማይ ጣልቃ የገባው እግዚአብሔር በዚህ ነገር ለኛን የላከን በዚህ ምክንያት ነው።
ወደ አንተ ስንመጣ ይሄ የፋርስ መንግስት አለቃ ተመልከቱ፣ ስሙኝ። የፋርስ መንግስት አለቃ ማለት ልክ አሁን የአውስትራሊያ መንግስት አለቃ ማለት ነው። በአየር ላይ ተቋቋመን። አለቃ የሚለውን ነገር እንግዲህ አሁን የአውስትራሊያ መንግስት የሚታይ አለቃ ሳይሆን የማይታይ አለቃ እንዳለበት የዚህ ዓለም መንግስታት በእግዚአብሔር ቃል ላይ ያለን። ከዛ ደግሞ ወረድ ብሎ የግሪክ መንግስት አለቃ ደግሞ ስመለስ አገኘኝ። እንግዲህ እያንዳንዱ መንግስት ምን አለው ማለት ነው? በማይታየው ዓለም ላይ አለቃ አለ ማለት ነው። ኤፌሶን ምዕራፍ 2ን ታወጣልኛለህ። በደንብ ይሄን ነገር ስሙኝ። በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነሱም በዚህ ዓለም እንዳለው ኑሮ በማይታዘዙ ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው ምን እንደሆነው እስቲ በሉልኝ፣ እስቲ በደንብ በሉልኝ። በማ ላይ በማይታዘዙ በማያምኑ ላይ ምን አለ ማለት ነው? አለቃ መንፈስ አለ። ይሄ አለቃ ግን አይታይም በዚህ አይን። በአየር ላይ ማለት በመንፈሳዊ ሪልም ውስጥ ምን አለ? አለቃ አለ። እንደሆነው በአየር ላይ እንዳለው ፈቃድ በፊት ምን አላችሁ? ተመላለሳችሁ። ስለዚህ ሁላችን ምንድን ነበረን? አለቃ ነበረን፣ ጌታን ሳናቅ በፊት ማለት ነው። ሁላችሁ እንደዛ ነበራችሁ። ያ አለቃ ነበር በህይወታችሁ ውስጥ ምን የሚያደርገው? ፈቃዱን እንድትፈጽሙ የሚያደርገው። ስለዚህ በእነዚህ ልጆች መካከል እኛ ሁላችን ደግሞ የስጋችን የልቦናችን ፈቃድ እያደረግን በስጋችን በፊት ምኞት በፊት እንኖር ነበር። እንደ ሌሎችም ደግሞ ከፍጥረታችን የቁጣ ልጆች ነበር ይላል። ስሙኝ፣ ይሄ የሚታየው ዓለም የማይታይ መንግስት አለቃ አለበት። ጌታ ኢየሱስ ክርስቶስ ሲናገር የዚህ ዓለም ገዢ the prince of this world the ruler of this world የዚህ ዓለም ገዢ አስተዳዳሪ ወደ እኔ ይመጣል አለ። ለምን? ህጋዊ ሆነ ምን አለው? በዚህ ዓለም ላይ ሲስተሙን የሚገዛው እሱ ነው። ይሄ አለቃ የሚባለው መንፈስ ቅድም እንዳልኳችሁ ዳንኤል ያየው ሲነግረው መልአኩ የዛ መንግስት አለቃ ተቋቋመኝ አለ። ምንድነው አለቃው በአውስትራሊያ መንግስት ላይ የሚሰራው? በአየር ላይ ያለው አለቃ ስራው ምንድነው ብትሉኝ ፈቃዱን ማስፈጸም ነው። በየት? በሚታየው ዓለም ሲስተም ላይ ብዙ ነገሮች መንፈስ ቅዱስ እያሳየ ነበር። ዛሬ ፋይት የምናረገውን ነገር ካላወቅን እንደ ኖርማል ኖረን እናልፋል። ይሄ ነገር ሲከፈት ዳንኤል የመንፈስ ዓለምን ሲያይ በጣም ሰውነቴው ላሸበሸበ እንዲሆንኩኝ የተገለጠው ነገር ሲመለከት ቀላል እንዳልሆነ ገባው። ስለዚህ መንፈስ ዓለምን ስንመለከት አለቃው በሲስተም ውስጥ ነው የሚሰራው። ቤቱ ሲስተም በማያምኑ ሰዎች ላይ የሚሰራ አለቃ መንፈስ ይለዋል። በኤጁኬሽኑ ላይ፣ በካልቸሩ ላይ፣ በኢኮኖሚው ላይ ብዙ ነገሮችን መንፈስ ቅዱስ ያሳየ ነበር። ዛሬ ቤታችን፣ ጓዳችን፣ ልጆቻችን አታክ የሚያደርገው የሚሽከረከረው በእያንዳንዱ ብትመለከቱት የሙዚቃውን ኢንዱስትሪ፣ ኢንተርቴይንመንት ኢንዱስትሪ፣ የፊልሙን ኢንዱስትሪ በሚገርም ሁኔታ ኮንትሮል እያደረገ ቤታችን ድረስ ቤተክርስቲያን ይሄ ካልገባን ወገኖቼ ብዙ ሰዎች ይሄ አየር ላይ የሚሰራው አለቃ ፈቃዱን የሚያስፈጽመው በሚታየው መንግስት መዋቅር ውስጥ ነው። ምንድነው እሱ ስራ? መግደል፣ ማጥፋት፣ ማስጨነቅ፣ ማሰቃየት፣ ማሰር፣ ማሳዘን፣ እርኩሰትን በሰዎች ላይ መርጨት። ይሄ ስራው ስለሆነ በምንድነው የሚጠቀመው? የማይታይ ነው። ነገር ግን የዚህ ዓለም ገዢ የተባለው ምንድነው የሚገዛው ማለት ይሄ አየሩ ምናምን አይደለም፣ ሲስተሙን ነው የሚገዛው። ስለዚህ ዛሬ ፋይት የምናደርገው ከሚታየው ነገር ጋር ሳይሆን ከሚታየው ነገር በስተጀርባ ያለ አለቃ መንፈስ አለ። ምን የሚያደርግ? የፈለገውን የሚያስደርግ። በሙዚቃው እንዳልኳችሁ ስፔሻሊ በዚህ ዘመን ኖርማል እንኳን ዘፈን ይሄ ዓለም ዘፈን አይደለም ያለው ዘፈን እያንዳንዱ ዘፈን ውስጥ ተመረቅ ትውልዱ ስድብ ያለበት ያውም ሴቶችን የሚያዋርድ ጋለማታ በዚህ በእንግሊዘኛው የራሱ ቋንቋ ታውቁታላችሁ የሚሉ ቋንቋ ያለባቸው ዘፈኖች
የሰውን ፕራይቬት ፓርት እየጠሩ የሚነገሩ ዘፈኖች የሚያረካቸው ትውልዱ ልጆቹ ላይ ያለውን ዘፈን ስትመለከቱ ምን የሚያረክ እሱ ፈቃዱን የሚናገርበት እርኩሰት የሚረጭበት አመጻ የሚያስነሳበት እያንዳንዱ ዘፈን ብትመለከቱት በሙዚቃው ላይ ይሰራል። ፊልሙን ተመልከቱ፣ ጌሙን ተመልከቱ። በጌም ውስጥ ያለውን ነገር ቁጭ ብላችሁ ብትመለከቱት ማለት ልጆቻችሁ የሚጫወቱ ጌም ቶርባን የሚባለውን ሰው እንደ ጀሪ ታውቁታላችሁ። አንዴ ዴሊቨራንስ ሲያረግ የስትሪት ኢቫንጀሊዝም ቢሰራ ሰው አንዱ ልጅ የወጣለት መንፈስ በጌም የገባ ስፒሪት ነው። ሲናገር ትገረማላችሁ። በዛ ጌም ፖሰስድ ሆኖ ያለዛ መቀመጥ ልክ ሲቀመጥ አለ በኋላ ዴሊቨራንስ የሆነ ነገር ውስጥ ይገባል አለ። ብዙ ልጆች ትምህርታቸውን አቁመዋል። ከኖርማል ባለፈ ዲፕሬሽን ውስጥ የገቡ በጌም ማለት ነው። እኔ አንድ ጌም አለ እሱን ልጆቻችን ሲጫወቱ ምንድነው ጉግል አረኩኝ ስለዛ ጌም ማለት ነው። በጣም ከባድ ነው ብትሰሙት። እዛ ጌም ውስጥ በኦንላይን ነው የሚጫወቱት። የሚነገረው ቋንቋ ይሄ ኤፍ ወርድ ስድድቡ ከዛ ማረድ ምንድነው የሚያሳያቸው? ዛሬ የምታዩት በስኩል ውስጥ አሜሪካ ውስጥ የምታዩት የጋን ቫዮለንስ የሚባለው ይሄ ግድያው ልጆች እየሄዱ የሚያነሱት ምንድነው? ያንን ጌም ይመለከቱና ስፒሪት ይገባል፣ ኮንትሮል ያደርጋቸዋል። ምን ቫዮለንስ ይሆናሉ። ከናንተ ጋር ሲያወሩም በዛ መንፈስ ነው የሚያወሩት። ለምን ሲባል በሙዚቃው ላይ ይሰራል፣ በዘፈኑ ላይ ይሰራል። ውጡና ተመልከቱ። ይሄ ቫይፕ የሚባል ማጨስ ተማሪ የለም። በትሬን ስቴሽን ሄዱ ልጆች ሁላ። ለምን እዚህ ሲስተም ላይ ይሰራል። ቤተ ክርስቲያን ነቅታ በመንፈስ ዓለም ለዚህ እኮ ነው እንድንገባ እንድንከለክል። ሪቫይቫል ሲነሳ የእግዚአብሔር መንፈስ መስራት ሲጀምር እስራት መፈጠት ይጀምራል። ትውልድ መመለስ ይጀምራል። የእግዚአብሔር ክብር እግዚአብሔር ማዳን ይፈልጋል፣ መግለጥ ይፈልጋል። ትውልድን አዳሽ ትባላለ። የትውልድ መሰረት ባንተ ይታደሳል። ቤተ ክርስቲያን ሪቫይቫል ስታመጣ ከተማ ላይ የእግዚአብሔር መንፈስ ሲሰራ የታሰሩ ሰዎች መምጣት ይጀምራሉ። በድራግ የታሰሩ፣ በቁማር የታሰሩ፣ በእንዲህ አይነት ነገር የታሰሩ እግዚአብሔር ነፃ መውጣት ይጀምራል። ክብር ለኢየሱስ ይሁን። ውጊያው የስጋና የደም አይደለም ወገኖቼ። ለዚህ ነው ነህምያ ተነሱና ተዋጉ አለ። ለልጆቻችሁ፣ ለሴቶች፣ ለወንድሞች ፋይት። ለምን ብዙ ሰው ወገኖቼ ልጆች ትምህርት አቁሞ በዲፕሬሽን በሜንታል ኢልነስ በሚለቀቀው ሲስተሙ ላይ ባለው ነገር ጠላት እየሰራ ነው። እያየን እየፈዘዝን እኔ ከልጄ ጋር ፋይት የሆነ ያንን ጌም ፎርትናይት የሚባል ጌም አለ። ታውቁታላችሁ? ልጆቻችሁ ስፔሻሊ ያላደገ ሰዎች ህፃን ያለ ሰዎች እነግራችኋለሁ። ቢያዌር የሚያዩትን ነገር ለምን በሲስተሙ ውስጥ ሁሉ አለቃው መንፈስ ያን ነው የሚጠቀመው። ፊልሙን ይጠቀማል። ከካርቶን ጀምሮ ሲስተሙን ነው የሚጠቀመው። ስለማይታይ ስፒሪቹዋል ያልሆነን ሰዎች መንፈሳዊ ዲዘርንመንት እንደ ነህምያ የሌለን ሰዎች we don't know ላይፍ እንኖራለን እንወጣለን ምናምን። ከዛ ባለፈ we don't fight in መንፈስ። ስለዚህ ሳስብ ወጣችሁ ከተማውን ትውልዱን ተመልከቱ። በተለያየ ነገር ወጥመዱ የሚሰራበት በተለያየ ግማሹ ስለ ድራግ የሚያለቅስ ፋሚሊ አለ። ግማሹ በጌም ጉግል ላይ ገብታችሁ ተመልከቱ። አንድ እናት በጣም በጌም ልጇ በጣም ላቭሊ የሆነ ልጅ ነው አለች። 11 ዓመት ላይ እንደ ቀልድ በርዝዴው ላይ PS4 ገዛሁለት እንደማንም ሞላች። ከዛ ግን የቆየ ልጄ ከኖርማል ነገሮች ወጥቶ ትምህርት ቤት አልሄድም ማለት ጀመረ። ፖሊስ ጠርታ ግራ ገብቶ ሲንግል ማምናት አይመስለንም ወገኖቼ። ለምን በዚህ በእያንዳንዱ ነገር ውስጥ የሚሰራው ምንድነው? በአየር ላይ ያለው ፈቃድ ይለዋል። ፈቃዱ ይሄ ነው። ደስ ይለዋል። ትውልድ ሲሰቃይ ደስ ይለዋል። ትዳር ሲፈርስ ደስ ይለዋል። ኢየሱስ ደግሞ ምንድነው? ፈቃድ በሰማይ እንደሆነች እንዲሁም በምን ትሁን በምድር። እኛ ደግሞ ያለነው የማንን ፈቃድ ለማስደረግ ነው? የእግዚአብሔር ፈቃድ። የሱ ፈቃድ ምንድነው? ሰላም። የሱ ፈቃድ ምንድነው? ቤት እንዲታደስ። የሱ ፈቃድ ምንድነው? ረፍት በቤት እንዲገባ። የዛኛው ፈቃድ ደግሞ እንድትፈርስ፣ እንድትጠፋ፣ እንድትሰቃይ ነው የሚያደርገው። ስለዚህ የማይታየው ዓለም ላይ ሰው አይናችን ተከፍቶ ስንመለከት ውጭ የምታዩት እንቅስቃሴ ሁሉ ዛሬ እዚህ ከተማ ላይ ሰዎች ነው የሚጠቀሙ። በማያምኑ ሰዎች ላይ የሚሰራ አለቃ መንፈስ ይለዋል። ስፔሻሊ ስለ ቪክቶሪያ
ወገኖቼ ልንጸልይ ፋይት ልናረግ ይገባል። ስፔሻሊ አሁን ያለው ሰው በጣም የሚጠቀምበት ምኑን ሲባል የሱን ፈቃድ የሚያረጋው አየር ላይ አይደለም። እሱ አየር በማይታይ ዓለም ነው። ነገር ግን በመንግስታት ውስጥ የፋርስ መንግስት አለቃ የሚለው የፋርስ መንግስት ንጉሱን ሲስተሙን ኮንትሮል የሚያረግ ማለት እኮ ነው። ስለዚህ እዚህ ከተማ ላይ የሚወጣውን ህግ ምን እንዲያረግ በእነዚህ እንዲፈጸም የሱ ፍላጎት። ዛሬ የምታዩት ፋይት የምናረገው ምን ፈራው ባለፈው እንዳልኳችሁ እያንዳንዱ ነገር ልጄ እንዲሆንብኝ ይሆን ለምን ሲባል ኤቭሪ ዳይሬክሽን ቦምባርድ የሚያረጋቸው ልጆቻችንን ከቲቪ ማስታወቂያ ጀምሮ እኔ እዚህ ሀገር ከመጣው እንዲህ አይነት ማስታወቂያዎች አቻላቀ አሁን አታውቃቸዋል። ባልና ሚስት አይደለም ማስታወቂያ መሰለው ወንድ ሴትና ሴት ነው። ከማርት ማይ ዶል ፋሚሊ ፓክ የሚባል አለ። እግራቸው ለልጄ ልገዛ ሄጄ የባልድሮ ባልና ሚስት ነበረ። ማናጀሯን ጠራሁኝ። በቃ ውስጤ ተበሳጨ። ወንድና ወንድ እንትን ይዘው አሻንጉሊት እኮ ነው። ምን ያህል ስፒሪቱ ከታች ጀምሮ ማለት ነው ከታች ጀምሮ ታስቦ እየተሰራበት እንዳለ ስታየው የተከበብነው ምን ነገር ውስጥ ነው? ይሄ ሁሉ ነገር እያየ ቤተክርስቲያን ተኝታለች ወይ? እኛ ከኛ ያለፈ ነፃ እንድናወጣ ለብዙዎች ሪቫይቫል አምጥተን ለብዙዎች መፈታት ምክንያት እዚህ ቦታ እንዲሆን ሃሌሉያ። እግዚአብሔር ወገኖቼ ያረጋል። የሚናገረን ይሄን መልእክት ያመጣው አይናችን እየከፈተ ያለው እግዚአብሔር የትውልድ መሰረት እንድናድስ ነው። ትውልድ እንድናስመልጥ ነው። የትኛውም ካውንስሊንግ እግዚአብሔር ወገኖቼ ነግራችኋለሁ ነፃ ያወጣው የእግዚአብሔር መንፈስ ነው ነፃ የሚያወጣው። የጌታ መንፈስ በኔ ላይ ነው አለ። የጌታ መንፈስ ባንቺ ላይ ነው። ለታሰሩ መፈታትን፣ በጌም ለታሰሩ፣ በድራግ ለታሰሩ፣ በቁማር ለታሰሩ፣ በመጠጥ ለታሰሩ መፈታትን የሚሰጠው የጌታ መንፈስ ብቻ ነው። ዘመኑ ላይ መፍትያችን የጌታ መንፈስ ነው። የእግዚአብሔር ክብር ሲገለጥ ቤተክርስቲያን ስንት አለ የሚሰቃይ መምጣት ይጀምራል። እኔ ነግራችኋለሁ እግዚአብሔር ያረጋል። እኔ አምናለሁ እግዚአብሔር በመካከላችን ያረጋል። ደካማ ናችሁ ሲሏቸው ምን አለ ነህምያ? ኖ እግዚአብሔር አምላክ ብርቱን ነገር ለማሳፈር በደካማ ነው በዘመናት የተራው። ማርያም ምን አለች? ብርቱ የሆነ እርሱ በእኔ ታላቅ ነገር አድርጓል አለች። ብርቱ የሆነ እግዚአብሔር ባንቺ ማረግ ይጀምራል። ባንቺ ከተማ ማስመለጥ ይጀምራል። ለምንድን ነው ያለሁት ማለት ይሄ እንዲከለከል ስለ ምርጫ እንድንጸልይ ይፈልጋል። ለምን ተጽዕኖ አለ ቤታችን ላይ አይመስልንም። ነገር ግን አለቃ መንፈስ በሚታየው ሲስተም ላይ የሚሰራ በቀደም ደጁ የነገረን ነበር። በቃ ኤፍ ወርድ አለ የሚሳፈረው ሰው ሁሉ ሌላ ቃላት የላቸውም። እንደ ሁለት ነጥብ ለምን እርኩሰት የስድብ አፍ ምን አለው ነው የሚለው። ምን አለው ይላል? ተሰጠው ይላል። የስድብ አፍ ተሰጠው ይላል። የምትሰሙት ነገር ሁሉ ስድብ ነው። ሰው ኢንጆይ የሚያደርገው ትውልዱ ልጆቹ ኢንጆይ የሚያደርጉት ምን አይነት ይሄኛው የሚሰድባቸው ሴቶችን የሚሰድብ ዘፈን ስፔሻሊ ብላክ አሜሪካ ከኢትዮጵያ ከአሜሪካ የሚወጡት ከሆሊውድ የሚወጡት ዘፈኖች ነጩ ይወዱ ምንድነው ሰጥሎ የሚወድ ንጹህ ዘፈን አይወዱ። እንዲህ አይነት ስድብ ያለበት ለምን ሰይጣን የስድብ አፍ ተሰጠው። ርኩሰት፣ ክፋት፣ አመጻ በተለያየ መንገድ የሰው ማይንድ ያዝ። ስፔሻሊ ልጆቻችሁ ወደ ቲኔጀር ሲደርሱ ብዙ ነገሮችን እሳቱን ግለቱን ማየት ትጀምራላችሁ። ለምን ወዱ አይደለም በዙሪያቸው ያለው ነገር 24/7 መጠበቅ አንችልም። ስልካቸውን መጠበቅ አንችልም። የሚለቀቀው ርኩሰት ፖርኖግራፊው ጌታ ሆይ እኔ በቃ ይሄን ነገር በመንፈስ ዓለም ካልተዋጋም በስተቀር በፍጹም ታስቆጥ አይደለም። ስታቲስቲኮችን ተመልከቱ፣ ጥናቶችን ከ7 ዓመት ልጅ ጀምሮ ፖርኖግራፊ ስንት % ያያል? ለምን በእጁ ላይ አለ፣ ስፔሻሊ በዚህ በሰለጠነው ሀገር። ስለዚህ ይሄ ነገር እያለ ፋይት የምታረግ ቤተክርስቲያን የአመጻ መንፈስ ይላል ተሰሎንቄ ላይ
እንዳይሰራ የሚከለክለው አለ ይላል። እንደ ሙሴ በፊቴ የሚቆም ይላል እግዚአብሔር። አሁንም ተመለከትኩ ወደ ምድር፣ በፊቴ የሚቆም መታደግ እፈልጋለሁ፣ ትውልዱን ነፃ ማውጣት እፈልጋለሁ፣ ከስቃዩ ማሳረፍ እፈልጋለሁ። ግን በፊቴ የሚቆም እንደ ሙሴ የሚማልድ ፋይት የሚያደርግ ለልጆቹ፣ ለትውልዱ፣ ለከተማው ፋይት የሚያደርግ በእግዚአብሔር ፊት የሚቆም ካለ እግዚአብሔር በዘመናት ውስጥ ሁሉ በማዳን ደስ ይለዋል። ነፃ ማውጣት ደስ ይለዋል። መታደግ ደስ ይለዋል። የእግዚአብሔር ልብ ምንድነው ብትሉ እቺ አብርሃም ልጅ ናት። መታሰር አይገባትም። የእግዚአብሔርን ፈቃድ ያየነው በተገለጠው በኢየሱስ ነው። እግዚአብሔር ትወዳለህ እንድፈወስ ይለው፣ እወዳለሁ። ነፃ እንድትፈወስ ይወዳል። ነፃ እንድትወጣ ይወዳል። በሰላም እንድትኖር ይወዳል። ልጄ ሆይ በሰላም ሂጂ። የጌታ ልብ ምንድነው? ሰላም ነው። ቤተሰብ በፍቅር ይኖር እግዚአብሔር ደስ ይለዋል። ቤት ሲሰራ ደስ ይለዋል። ዲያብሎስ ግን ሊያርድ፣ ሊያጠፋ፣ ሊገድል ይመጣል። እኔ ግን ሕይወት እንዲሆንላችሁ፣ ሕይወት እንዲበዛላችሁ መጥቻለሁ። እግዚአብሔር አምላክ በጌታ በኢየሱስ ክርስቶስ ስም የሚያነቃ መንፈስ ይላክልን። በጌታ በኢየሱስ ስም መንቃት ይሁንልን። እኔ ለቤተ ክርስቲያን ወገኖቼ በኢየሱስ ስም መንቃት ይሁን። በኢየሱስ ስም መነሳት ይሁን። ብርሃንሽ መጥቶልሻልና ምን በይ ነው የሚለው? ተነሺና አብሪ ይላል። እየተነገረው የሚተኛ ይነሳሉ። አሁንም ተኝታችሁ አላቸዋል። በቂ ነቁና እንደገና ወገኖቼ መልእክት እየሰማን መተኛት፣ መልእክት እየሰማን መተኛት፣ መልእክት እየሰማን ለቤተ ክርስቲያን በጌታ በኢየሱስ ግን የመነሳት ጊዜ ይሁን። በኢየሱስ ስም የመነሳት ጊዜ ይሁን። በኢየሱስ ስም የመንቃት ጊዜ ይሁን። ለትውልዱ የመነሳት ጊዜ ይሁን። ተነስተን እንጸልያለን። ካሌብ ወደዚህ ትመጣና ከካሌብ ጋር ጸልይ።